سلام ترنستلين كاري كل التلفزيون اللي تكون زينة وتشيزن كربنار كزينة وتشوكار مسكان وهايونين بكر ما يمكن لاوي زينة وتش يا يونيفرسي ما وتش عفتنا بك آتي على وثو داري زي قال لما فرات يا مياجز مهونو يا نجا قرنا شو شو تمرات وش تناجروم شو تماري تمرات وشو لما شو فتنا وتش يتزقى جوس لما هون تناجروال زقبوي يا نيم عبد الله نوزر زرعلن በኢትዮጵያ በተያዘው ዓመት 240 ሺህ የዩኒቨርሲቲ ተማሪዎች ከመመረቃቸው በፊት የመውጫ ፈተና እንደሚወስዱ ትምህርት ሚኒስቴር መጋቢት 15 2015 ዓ.ም ተመረቀ በሰጠው መግለጫ አስታውቋል። ሚኒስቴሩ በመጪው ሐምሌ ወር በሁሉም ትምህርት መስኮችና መርሃ ግብሮች በግልና መንግስት ዩኒቨርሲቲዎች ለሚሰጠው መውጫ ፈተና ተማሪዎች እንዲዘጋጁ ማሳስቦ ነበር። የዩኒቨርሲቲ መውጫ ፈተና ሊሰጥ መታሰቡ ለረጅም ጊዜ ሲንከባለል የመጣውን የትምህርት ጥራት ችግር በመቅረፍ ብቃት ያለው ተወዳዳሪ ዜጋ ለማፍራት እንደሚያስችል ነው። ያነጋገርናቸው በሐረማያ ዩኒቨርሲቲ ጤናና ሕክምና ሳይንስ ኮሌጅ ሐረር ካምፓስ የሪፍት ቫሊ ዩኒቨርሲቲ ኮሌጅ ሐረር ካምፓስ ተማሪዎች የሚናገሩት ቆርማኒ በያለሳ ኮን ይሀገር አቀፍ የመውጫ ፈተና መሰጠቱ አንደኛ ዩኒቨርሲቲ ምሁን እንደ ሀገር ላሉ እጩ ተመራቂዎች ብዙ ጥቅም አለው ብዬ አስባለሁ። ፋይዳ ጉዳ ከበጀት ይያዳ ከረሃን ነው ከብያቲ ያው የተኛ ኸይሳ በሌላ በኩል እንደ ሀገር በተለያየው አካላት ይሰጥ የነበረው የሐሰተኛ ትምህርት ማስረጃ ለማስቀረት ትልቅ ሚና አለው ላለው ዳፍ ወንኹን ጌዮላነ ተፈተ ኑት ኤግዚግዛን ጩ ዱፉ ገመቹ ጥቀምና ፈከኛ ቢሮ ይሄ መውጫ ፈተና መምጣቱ ትልቅ ደስታ ነው የተሰማኝ። ለምሳሌ ካሁን ቀደም በተለያየ መንገድ ብቁ ሳይሆኑ ተማሪዎች ያልፋሉ ወደ ስራም ይሰማራሉ በስራቸው ግን ብቁ አለመሆን ችግር ይታየ ነበር። ጂሰን ወጀቴ ገልማንገው ደደቡ ፋጅረ ቦ ኤግዚት ኤግዛሚን ጅራኩ ሳይዋን ብሬዳ አሁን ግን ይሄ መውጫ ፈተና መኖሩ ጥሩ ነው። ተማሪው እውቀት እንዲኖረው በቂ ግንዛቤ እንዲጨብጥም ያደርገዋል። ስለዚህ ፈተናው ጥሩ ነው። ከሰነ ልቦናና ከትምህርት ዝግጅት አንጻር ካምፓሳቸው በሚገባ ያዘጋጃቸው እንዳለ እነሱም በግላቸው የሚጠበቅባቸውን ሁሉ በማድረግ ለፈተናው ዝግጅት ላይ እንዳሉ የሁለቱም ዩኒቨርሲቲ ተማሪዎች ተናግረዋል። አካታ ቆርማ ተከናይት ካፕቸር ጎል ይህንን ፈተና ማለፍ እንድንችል በግል የተለያየ ዝግጅት እያደረግን እንገኛለን። ካምፓሶቻችንም የተለያዩ ድጋፍ ለተማሪዎቻችን እያደረጉ ይገኛሉ። ሐረሞራቲ ወንቲጅሩ ጆለኒ እንደ ግቢ ተማሪዎችን ያበረታታሉ ያለውን መረጃ በየጊዜው ይነግሩናል። ለምሳሌ ብዙ የኛ ተማሪዎች ለፕራክቲስ የተለየ ቦታ እስከ ምዕራብ ሐረርጌ ድረስ መጥተው በመስራት ላይ ይገኛሉ። ለነሱም እንኳን ቦታው ድረስ የግቢ አማራሮች በመሄድ መረጃ እያስተላልፉላቸው ይገኛሉ። በዚህ መውጫ ፈተና ይካተታሉ የተባሉትን ኮርሶችም በአግባቡ ስንማራቸው ነበር። በግልም በሚገባ እያጠናን እንገኛለን። በጣም ጥሩ ዝግጅት ነው እያደረግን ያለነው። እኔም እንደ ግሌ በጣም እየተዘጋጀው እገኛለሁ። ካምፓሶች ተጨማሪ ማጠናከሪያ ትምህርትም እየሰጡን ነው። ያላጠናቀቁ ትምህርቶችንም እያጠናቀቁልን ይገኛሉ። ይህ ፈተና ዘንድሮ በሀገር አቀፍ ደረጃ በትምህርት ሚኒስቴር ቢዘጋጅም ካሁን በፊት በጤና ሚኒስቴር ደረጃ ለጤና ተማሪዎች የመውጫ ፈተና ይሰጥ እንደነበር ያስታወሱት ቺፍ ኤክስኪዩቲቭ ዳይሬክተር ዶክተር አህመድ መሐመድ ከቀደመው ልምድ በመነሳት ተማሪዎችን በሰነ ልቦናና ትምህርት በበቂ ሁኔታ እያዘጋጀን እንገኛለን ብለዋል። ኑት ያከፈየቲ ፈያን ቱማሁ ቆርም ሰበይን ሳይንቀብ ከበፊቱም የጤና ትምህርት የመውጫ ፈተና ነበረው። ተማሪዎች ዝግጁ ናቸው። ይህ ማለት በስነ ልቦና ላይ መስራት አያስፈልግም ማለት አይደለም። ባለው ጊዜ ተጠቅመን የሚያልፉ ተማሪዎችን ቁጥር ከፍ እንዲል ወይም ሁሉም ማሳለፍ አለብን የሚል ነው ያለን ሐሳብ። ያልገባቸውን በአግባቡ ሳይማሩ ያለፏቸውን ትምህርቶች ካሉ ለይተን ቲዩቶሪያል እየሰጠን ነው። አደባስኔሰን ቲዩቶሪያል ሊንክና በጤናና ሕክምና ሳይንስ ኮሌጅ በተለይም ለሴት እጩ ተመራቂ ተማሪዎች ልዩ ትኩረት ተደርጎ እየተሰራ እንዳለና ተማሪዎች ተምረው ያለፉትን ትምህርት በክለሳ መልክ እየሰጡ ያላጠናቀቁትንም የትምህርት አይነት እንዲጠናቀቁ እየተሰራ መሆኑን የተናገሩት ደግሞ በሐረማያ ዩኒቨርሲቲ ጤናና ሕክምና ሳይንስ ኮሌጅ የአካዳሚክና ምርምር ዳይሬክተር አቶ አዲሱ አለሙ ናቸው። ተማሪዎችን በተለየ መልኩ የማዘጋጀት ስራ እየሰራን እያጠናን ሴት ተማሪዎችን መደገፍ ሴት ተማሪዎችን በልዩ ሁኔታ ያልተማሩ ችግር ያጋጠማቸው በተለያየ ምክንያት እንትና ያላሉትን ለማገዝ እቅዳውተን ከጀንደር ኦፊስ ጋር
كسواغام يسنسو أوفيزم غاية سرانو بزامالكو نزي لجوچن لمدرس لجو سرائت سرانو يرسو تمرتكال بدنب كاومبا في سيمارو كفريال تدرغو پورشنوش كالو السملا يأيينو لجوچ اندية كبابي چقرال لبن بزو كتا فراتشال نميلوت دغمو تمرتون اندية غنيو كدي يواتانو نزين دمو لمسرات በሚቀጥሉት ጊዜያት ውስጥ እንደርሳለን ያነጋገርናቸው የሪፍት ቫሊ ዩኒቨርሲቲ ተማሪዎች ፈተናው በኦንላይን እንደመሰጠቱ በዚህ ዙሪያ በቀይ ዝግጅት እንዳላደረጉ ጠቁመው ኮሌጁ በዚህ ረገድ ድጋፍ እንዲያደርግላቸው ጠይቀዋል ተማሪዎቹን ከኮምፒውተር ለማስተዋወቅ ስራዎች ቢሰሩም ተመሳሳይ ፈተናዎችን በኮምፒውተር በመታገዝ ለመስጠት ተማሪዎቹን ለማለማመድ ዝግጅት ላይ መሆናቸውን የገለጹት የሪፍት ቫሊ ዩኒቨርሲቲ ሐረር ካምፓስ አካዳሚክ ቫይስ ዲን አቶ መርጋሂር ኮናቸው ቁርማን ከከድነው ኦንላይን ያከተኝ በይን ኦንላይን ከነሞ አንቴፊ ሞኑቲስ አከ ዩኒቨርሲቲ ፈተና የሚሰጠው ኦንላይን መሆኑን እናውቃለን እኛም እንደ ዩኒቨርሲቲ እቅራው ተተን እየሄድንበት ነው ተማሪዎች እንዳነሱትም በቀጥታ የኮምፒውተር ስልጣና ወስደዋል ግን ተማሪዎች ጥያቄያቸውን ወዲያው እንዲሆን ይጠይቃሉ እኛ ደግሞ እንደ እቅዳችን ሰኔ 15 ለክ የመውጫ ፈተና እንደሚሰጥ የሙከራ ፈተና ለመስጠት ወደ 96 ኮምፒውተሮችን ፈተናዎቹን ተጭነዋል በዛ ሲስተምም ለመፈተን ዝግጅታችንን ጨርሰናል ሲስተም ሰና ቆሩ ዳፊ ሞኒቲ ኮፒ ከኛ ፍጥነት እየጀረያቸው ተማሪዎች ሳይደናገጡ እስከዛሬ ተማሩት ትምህርት ላይ ትኩረት አድርገው በማጥናት መዘጋጀት እንዳለባቸው በቀሩት ግዚያትም ዩኒቨርሲቲዎችም ተማሪዎቻቸውን የማብቃትና የማዘጋጀት ስራ አጠናክረው እንዲቀጥሉ መልእክት አስተላልፈዋል ወደ ሀገር አቀፍ ዘገባዎች አልፈናል ኢትዮጵያ እስከ 2018 ዓመተ ምህረት ድረስ 50 ቢሊዮን ችግኞችን እንደምትተክል ጠቅላይ ሚኒስትር አብይ አህመድ አስታውቀዋል በሌላ ዜና ፕሬዝዳንት ሳለወርቅ ዘውዴ በብራስልስ ሰኔ 1 ቀን በተካሄደው የሴት የፖለቲካ መሪዎች ድርጅት አመታዊ ጉባኤ ላይ ፈርቀዳጅ ሴት የተብለው ዕውቅና ተበርክቶላቸዋል እነኚህና ሌሎች ሀገር አቀፍ ዘገባዎች በተከታይነት ቀርባሉ ኢትዮጵያ እስከ 2018 ድረስ 50 ቢሊዮን ችግኞችን እንደምትተክል ጠቅላይ ሚኒስትር አብይ አህመድ አስታወቁ። ጠቅላይ ሚኒስትሩ 25 ቢሊዮን ችግኞችን የተተከሉበት የመጀመሪያው ምዕራፍ መሳካቱን አስታውቀዋል። በሁለተኛው ምዕራፍ ተጨማሪ 25 ቢሊዮን ችግኞች እንደሚተከሉ የተቀሰው ጠቅላይ ሚኒስትሩ አረንጓዴ አሻራ ለትውልድ የሚተላለፍ ቅርጽ መሆኑን ገልጸዋል። የአረንጓዴ አሻራ መራግብር ያየር ንብረት ለውጥንና ያካቢ መራቆትን ለመቋቋም የወጠነው ሀገር በቀል አካሄዳችን ነው ብለዋል በተጨማሪም የሥራ ዕድል ለመፍጠር አንዱ መንገዳችን ነው ያሉት ጠቅላይ ሚኒስትሩ ለምግብ የሚውሉ እጽዋትን በመትከል የምግብ ዋስትናችንን የምናረጋግጥበት አንዱ መንገድ ነው ማለታቸውን የጠቅላይ ሚኒስትር ጽፈት ቤት መረጃ መላክታል ፕሬዝዳንት ሳለወርቅ ዘውዴ በብራስልስ ሰኔ 1 በተካሄደው የሴት የፖለቲካ መሪዎች ድርጅት አመታዊ ጉባኤ ላይ ፈርቀዳጅ ሴት የተባለውን ዕውቅና ተበርክቶላቸዋል። በቤልጅየም ፓርላማ በተካሄደውና ከተለያዩ የዓለም ክፍሎች አመራር ሴቶች በተገኙበት ዕውቅና ለፕሬዝዳንት ሳለወርቅ ዘውዴም ሽልማት ተበርክቶላቸዋል። ፕሬዝዳንቷ በኢትዮጵያ የመጀመሪያዋ ሴት ፕሬዝዳንት ሆነው መመረጣቸውን ጨምሮ ከዚህ በፊት በተመድ ውስጥ በተለያዩ የሥራ ዘርፎች በነበራቸው ከፍተኛ የኃላፊነትና የመሪነት ቦታዎች ፈርቀዳጅ በመሆናቸው ቸው ጭምር ያገኙት ዕውቅና መሆኑ በመረኩ ተገልጿል። ፕሬዝዳንት ሳለወርቅ በሽልማት ሥነ ሥርዓቱ ላይ ባደረጉት ንግግርም ሽልማቱ ለብርቶች ሴቶች በመጠለያ ጣቢያዎች ላሉት ብቻቸውን በቤተሰብ የማስተዳደር ኃላፊነት የተጠለባቸው ተስፋ ለሚሰጡን ባለተሰጥኦ እንዲሁም ለመላው ያገሬ ሴቶች ይሁንልኝ ብለዋል። ፕሬዝዳንቷ በሽልማቱ አዜማ በአውሮፓ ፓርላማ ውክልና ወሰነ ነው በሚል ርዕስ በተጀመረው ጉባኤ ላይ የመክፈቻ ንግግርም አድርጓል። በንግግራቸውም ሴቶች በሰላም በደህንነት ዙሪያ ስለሚገጥማቸው ተግዳሮቶችና የሴቶች ውክልና በቁጥር ብቻ መተርጎም እንደሌለበት ገልጿል። 10ኛው የሴት የፖለቲካ መሪዎች ጉባኤ በአውሮፓ ህብረት ፓርላማና በቤልጅየም የፌደራል ፓርላማ ውክልና ወሳኝ ነው በሚል መሪ ቃል በጋራ መካሄዱን ከፕሬዝዳንት ጽፈት ቤት ያገኘነው መረጃ ያመለክታል። ሀገር አቀፍ የህግ አውጪዎች የጋራ ምክር ቤት መድረክ በጅጅጋ መካሄድ ጀምሯል።
يزب توكيوش مكربيت افاقو بيه تاقسي چافو يمك كرمدركو بتلاي بمنجيست مكاكل يالون قنينيونت لموسن يوتاون اواج كوتر عانشي ولت متو سلاسان ولت شاساسوستن مسارت بمارك بفيرالنا بكللوش مكاكل يالون قنينيونت لماتنا كريال لمنو بلوال بقاوشوش مكاكل ميدرقا ويت زلاكي سلامن لماسفن واسطن يالون ديموكراسي لماركا قطنا فتاني دقتن بماس مزقب عاندي بوليتيكا يكورمي ما برس بلا مفتر ياقزال لم بلوال يتلايو كلوشنا بيرس بوج مكربيتوش تيت ساتفو بتامين جنيو يمك كرمدرق يرس برس قنينيونتن كما تنا كرباش هاقر تانكارا تمو كروج يمي كربو بتمهونون تنستوال يسومالي كلل رسا مستدادر مصطفي محمد ونتنيا يديموكراسي سراتن لما جنبات بيرجاي مجنيو يفت تقوامات تقواماوي نس انتاجون تطبقو بسو حيلنا بتكنولوجي تاقزو مسراتي تطبق باچوال بلوال بسومالي كلل كلوتو بفيتين برو سفي سواي مبتساتم لما سكرت سفي سراوش تكناونوال بزي موتيتوش تايتوال بلوال زارينج امرو لولكنات بميكايدو مركم يفت سراتي غارا سندن ديهم يفرد بيتوش ياسرار لوتلاي ياتك كورا فنو تكارتاك اربو وي تكايد بتال تبلو يتبقال ከሐረሪ ክልል ቴሌቪዥን ለለቱ የነበሩን ዜናዎችን እንይመስሉ ነበር ዜናዎቹ ወርናንተ በማድረስ መስካናው ኃይሉ አብራያችሁ ቆይታ አርግ ያለው ከቀሪዎቹ የሐረሪ ቴሌቪዥን ፕሮግራሞች ጋር ሰነ ጊዜን ተመኝሁላችሁ።